እሺ ጤና ይስጥልኝ እንደምን ዋላችሁ ቤተሰቦች። ዛሬ የምናየው ፕሬዘንት ሲምፕል ቴንስን ነው የሚሆነው። ከዚህ ቀደም በሰራሁት ቪዲዮ ላይ የቴንሶችን ፎርሞች በአግባቡ የሁሉንም አንድ ላይ አንድ ቨርብን በመጠቀም እንዴት ማዋቀር እንደምንችል አይተናል። ከዚህ በኋላ ባሉት ተከታታይ ዝግጅቶች ደግሞ የማቀርብላችሁ እያንዳንዱ ቴንስ በምን አይነት ሁኔታ ነው የምንጠቀመው የሚለውን ነው የምናየው። በተለይ ተማሪዎች እጅግ በጣም ይጠቅማቸዋል ብዬ አስባለሁ። ለፈተና የምትዘጋጁ ቴንሶችን ማወቁ በብዙ ረገድ ያግዛቸዋል። የቴንሶች ጥያቄ ብቻ ሳይሆን ሌሎችም ከዚህ ጋር በተገናኘ ለምሳሌ ኮንዲሽናል ሴንቴንሶችን ሌሎችንም ለመስራት በጣም ያግዛቸዋል። ስለዚህ ይህንን በአግባቡ እንድትከታተሉ እጠይቃችኋለሁ። እንግዲህ ፕሬዘንት ሲምፕል ቴንስ መጀመሪያ ፎርሙን ብናየው ከፈርስት ፐርሰን ፕሉራል እና ሲንጉላር ፕሮናውኖች ሰከንድ ፐርሰን ፕሉራል እና ሲንጉላር፣ ሰርድ ፐርሰን ፕሉራል አንድ ላይ ናቸው። ተመሳሳይ ፎርም ነው የሚወስዱት። ከኋላቸው ቪ1 ወይም ቨርቭ ዋን ብለን የምንጠራውን ምንም አይነት የቅርጽ ለውጥ የሌለውን ቨርቭ የሚጠቀሙ ሲሆን ሂ ሺ እና ኢት ላይ ፎር ሰርድ ፐርሰን ሲንጉላር ለሲምፕል ፕሬዘንት ወይም ፕሬዘንት ሲምፕል ቴንስ ኤስን ቨርቮቹ ላይ እንጨምራለን። እንደ ቨርቮቹ ባህሪ ማለት ነው። ኢኤስ የምንጨምርበት ሁኔታ ይኖራል። እንደገና ዋይን ደግሞ ወደ አይ ቀይረን ኢኤስ የምንጨምርበትም ሁኔታ ይኖራል። ለምሳሌ ወሪ ወሪስ። ኦኬ፣ በዚህ አይነት ሁኔታ ፎርም እናደርጋለን ማለት ነው። ከዚህ ላይ ለማየት እንደምትችሉት ለአይ ዊ ዩ ዘይ ከፕሮናውኖች አንግል ስናይ ማለት ነው የምንጠቀመው ምንም አይነት ቨርቡ ላይ ሳንጨምር ቨርብ ዋን አሎን የምንጠቀምበት ነው የሚሆነው። በአረፍተ ነገር ውስጥ መጠቀም ማየት ይቻላል ማለት ነው። አይ ድራይቭ፣ አይ ወርክ፣ አይ ዱ፣ ዊ ድራይቭ፣ ዊ ወርክ፣ ዊ ዱ፣ ኢትሲ። በዚህ አይነት መንገድ ነው ፎርም የሚደረገው። ዘይ ድራይቭ፣ ዘይ ወርክ፣ ዘይ ዱ። ፎር ሂ ሺ ኤንድ ኢት he drives, he works, he does, she drives, she works, she does, it drives, it works, it does። ስለዚህ ቨርቮቹ ላይ ኤስን ጨምሮ እዚህ ጋር ማየት ይቻላል። ለሰርድ ፐርሰን ሲንጉላር ሲምፕል ፕሬዘንት ቴንስ ላይ ልዩነት የሚኖረው እዚህ ጋር ነው ማለት ነው። ይሄንን ማወቁ የሲምፕል ፕሬዘንት ቴንስን ጥያቄ ፎርምም ስናደርግ እንደገና ኔጋቲቭ ፎርሞቹንም ኮንስትራክት ስናደርግ ስለሚያግዘን ይህንን በአግባቡ ማወቅ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ፕሮናውኖች፣ በተለይ ፕሮናውኖችን ፈርስት ፐርሰን፣ ሰከንድ ፐርሰን፣ ሰርድ ፐርሰን ብለን እነሱንም መለየት ያስፈልጋል። ለሰርድ ፐርሰን ሲንጉላር ሂ ሺ እና ኢት ብዙ ቴንስ ላይ እነዚህ ሰርድ ፐርሰን ሲንጉላሮች የራሳቸውን ለየት ያሉ የሚጠቀሟቸው የቨርቭ ቅርጾች ስላሉ እነዚህንም ለብቻ አድርጎ ማየት እጅግ በጣም ጠቃሚ ነው ማለት ነው። እሺ፣ ወደ ኤግዛምፕሎቹ ስንሄድ አረፍተ ነገር ሰርተን ለእያንዳንዱ ፕሮናውን ከፈርስት ፐርሰን ሲንጉላር ፕሮናውን ጀምረን እስከ ሰርድ ፐርሰን ሲንጉላር ፕሮናውኖች ያሉትን እናያለን ማለት ነው። እዚህ ጋር እንደምታዩት ራይት ቨርቭ ዋን ነው። ለሰርድ ፐርሰን ሲንጉላር ሲሆን እዚህ ጋር መጥቶ ኤስ ተጨምሮበታል ማለት ነው። አይ ራይት ኤ ሌተር ቱ ማይ አንክል። We write a letter to our uncle. You write a letter to
your uncle. They write a letter to their uncle. He writes a letter to his uncle. እዚህ ጋር ሰርድ ፐርሰን ሲንጉላር ፕሮናውን ስለሆነ ለሂ ኤስን ጨምረናል ማለት ነው። ሰርድ ፐርሰን ሲንጉላር መሆኑን ለማሳየት ቨርቡ ላይ ኤስ ተጨምሯል። He writes a letter to his uncle. She writes a letter to her uncle. It writes a letter to its uncle. ይህንን ወደ ጥያቄ ስንቀይረው ምንም አይነት ኤስ ወይም ኢኤስ ያልጨመርንባቸው ለአይ ዊ ዩ ዘይ ጥያቄ ስናደርግ ፕሬዘንት ሲምፕል ላይ ዱን ነው የምንጠቀመው ማለት ነው። እዚህ ጋር እንደምታዩት ዱን ነው የምንጠቀመው። ዱ አይ ራይት ኤ ሌተር ቱ ማይ አንክል? ዱ ዊ ራይት ኤ ሌተር ቱ አወር አንክል? ዱ ዩ ራይት ኤ ሌተር ቱ ዩር አንክል? ዱ ዘይ ራይት ኤ ሌተር ቱ ዜር አንክል? ሰርድ ፐርሰን ሲንጉላር ላይ ሲመጣ እዚህ ጋር በደንብ አስተውላችሁ እንድታዩ የምፈልገው ጥያቄ ስናደርገው ዱን ሳይሆን የምንጠቀመው ዳዝን ነው የምንጠቀመው ለሰርድ ፐርሰን ሲንጉላሮች ማለት ነው። ለሂ ሺ እና ኢትስ እና ለሲንጉላር ናውኖች ነው ዳዝን የምንጠቀመው። ለሰርድ ፐርሰን ሲንጉላር ፕሮናውንስ ማለት ነው። ዳስ ሂ ራይትስ። ኦኬ እዚህ ጋር እንደምታዩት ጥያቄያዊ ያልሆነው አረፍተ ነገር ላይ ኤስን ጨምረናል። ጥያቄ ስናደርግ ዳዝን ስለተጠቀምን እዚህ ጋር ሌላ ኤስ መጨመር አስፈላጊ አይደለም፣ ወይም ትክክለኛ የአረፍተ ነገር የጥያቄ አረፍተ ነገር አወቃቀር ስለማይሆን ኤስን አንጨምርም ዳዝን ስለተጠቀምን ማለት ነው። ዳስ ሂ ራይትስ ኤ ሌተር ቱ ሂዝ አንክል? ዳስ ሺ ራይትስ ኖት ራይትስ። ዳስ ሺ ራይትስ ኤ ሌተር ቱ ሄር አንክል? ዳስ ኢት ራይትስ ኤ ሌተር ቱ ኢትስ አንክል? በዚህ አይነት ሁኔታ ቅርጾቹን የሲምፕል ፕሬዘንት ቴንስን ማወቅ ይቻላል። ይሄ ኔጋቲቭ ፎርምም ስንመሰረት ተመሳሳይ ነው። ባይ ዘ ዌይ አይ ዶንት ራይት ኤ ሌተር ቱ ማይ አንክል ዱን ነው የምንጠቀመው፣ ኖትን ብቻ መጨመር ነው። አይ ዶንት ራይት ኤ ሌተር ቱ ማይ አንክል፣ ዊ ዶንት ራይት ኤ ሌተር ቱ አወር አንክል፣ ዩ ዶንት ራይት ኤ ሌተር ቱ ዩር አንክል እያለ ይሄዳል። ሂ ሺ እና ኢት ላይ ሲሆን ዳዝን እንጠቀማለን ማለት ነው። ሂ ዳዝንት ራይት። ልክ ቅድም ኤስን እንዳጠፋናት ከራይት ላይ እዚህም ኔጋቲቭ ፎርም ስናደርግ ኤስ ይጠፋል። ሂ ዳዝንት ራይት ኤ ሌተር ቱ ሂዝ አንክል። ሺ ዳዝንት ራይት ኤ ሌተር ቱ ሄር አንክል። ኢት ዳዝንት ራይት ኤ ሌተር ቱ ኢትስ አንክል። ኦኬ ስለዚህ በዚህ አይነት ሁኔታ ኔጋቲቭ ፎርሙንም ኮንስትራክት ስናደርግ የምንጠቀም ነው የሚሆነው። ፎርሙ ይሄው ነው፣ ሌላው ነገር የለም። በራይት ላይ እንደዚህ ፕራክቲስ ካደረግን ሌሎቹም ቨርቦች ላይ በተመሳሳይ ሁኔታ የሚተገበር ነው የሚሆነው ማለት ነው። ሲምፕል ፕሬዘንት ቴንስን እንዴት ነው የምንጠቀመው? መቼ ነው? አረፍተ ነገሮች ውስጥ በተለይ ጥያቄ ለኤግዛም ፐርፐዝ ሲሆን አረፍተ ነገሮች ውስጥ እንደ ኢንዲኬተር የሚቀመጡ አሉ። እሱን በኋላ ላይ የምናየው ይሆናል። እነሱን ካየን ቀጥታ መጠቀም ያለብን ሲምፕል ፕሬዘንት ቴንስን ነው ማለት ነው። የተወሰኑ ነጥቦችን ለማንሳት ያክል ጥቅሙ ምንድን ነው የዚህ ቴንስ? The use of present simple is to talk about facts። እውነታዎችን ለመናገር የምንጠቀምበት ነው። ጀነራል ትሩዝ፣ ሳይንቲፊክ ፋክትስ ኤንድ ሶ ኦን። እንደገና በተደጋጋሚ የምናደርጋቸው ሪፒትድ አክሽንስ ኦር ሃቢቹዋል አክሽንስ የምንላቸውን አረፍተ ነገር ማዋቀር ስንፈልግ በዚህኛው ቴንስ ወይም በፕሬዘንት ሲምፕል ቴንስ ተጠቅመን ነው አረፍተ ነገሩ የምናዋቅረው። ለምሳሌ ዘ ሳን ኦር ዘ ሳን ካን ቢ ሪፕሌስድ ባይ ኢት። ኢት ማለት ነው ሳን፣ ኢት ሪፕሌስ ሊያደርገው ይችላል። ዘ ሳን ጎዝ አራውንድ ዘ ኤርዝ። እዚህ ጋር ጎዝን የተጠቀምንበት ምክንያት ዘ ሳን የሚለው ሰርድ ፐርሰን ሲንጉላር
ናውን ስለሆነ ነው። the sun goes around the earth. bad driving causes many accidents. ስለዚህ ሁለቱም ላይ ሁለተኛው ላይ ፋክት ነው፣ አንደኛው ላይ ጀነራል ትሩዝ አለ። በዚህ አይነት ሁኔታ እንጠቀማለን ማለት ነው። ሌላው እንደ ኢንዲኬተር የተወሰኑትን ለማንሳት ያክል ይሄንን ቴንስ ስንጠቀም ሊኖሩ የሚችሉ ቃላት የእንግሊዝኛ ቃላት የትኞቹ ናቸው? እነዚህ ካሉ ሌሎች ቴንሶችን አንጠቀምም ማለት ነው። ኦልሞስት ስፔሻሊ ኤግዛም ላይ ሲመጣ በዚህ አይነት ሁኔታ እነዚህ ካሉ የምንጠቀመው ቴንስ ሲምፕል ፕሬዘንት ቴንስ ነው የሚሆነው ማለት ነው። እነዚህ ቃላት adverbs of frequency, for example always, usually, often, sometimes and never እነዚህ ድግግሞችን የሚያሳዩ ቃላት ሲኖር ቅድም እንዳልነው የሲምፕል ፕሬዘንት ቴንስ አንዱ ጥቅም ሪፒትድ አክሽንን ስለሚያሳይ adverbs of frequency ወይም ፍሪኩዌንሲ ድግግሞችን የሚያመለክቱ ቃላቶች ካሉ ይህንን ቴንስ መጠቀም እንችላለን። በአብዛኛው እነዚህ መሀል ላይ ነው የምንጠቀምባቸው። ፎር ኤግዛምፕል አይ ዩዥዋሊ ፕሌይ ቮሊቦል። አይ ዩዥዋሊ ፕሌይ ኢዝ ሲምፕል ፕሬዘንት ፎርም። አይ ዩዥዋሊ ፕሌይ ቮሊቦል። አይ ኦልዌይስ ፕሌይ ቮሊቦል። ሂ ኦልዌይስ ፕሌይስ ቮሊቦል። በዚህ አይነት ሁኔታ አረፍተ ነገሮችን መስረት እንችላለን። ከአረፍተ ነገሮቹ መጨረሻ ላይ ደግሞ ለምሳሌ ኤቭሪ ዴይ፣ ኤቭሪ ዊክ፣ ፍሪኩዌንትሊ፣ ዋንስ ኤ ዊክ፣ ትዋይስ ኤ ዊክ፣ ዋንስ ኤ መንስ የሚሉ እነዚህ ድግግሞችን ሊያሳዩ የሚችሉ ነገሮች ካሉ የምንጠቀመው ቴንስ ሲምፕል ፕሬዘንት ቴንስ ነው የሚሆነው ማለት ነው። የተወሰኑ ጥያቄዎችን እንደ ቲፕ ለማስቀመጥ ያክል እዚህ ጋር በብራኬት ውስጥ ያለው ነው የሚለው፣ ብራኬት ውስጥ አላስቀመጥኩትም። ኤኒዌይስ እነዚህ ጥያቄዎች ለማየት ያክል አይ ኔቨር ዳሽ ኮፊ። አይ ኔቨር ቅድም እንዳልኳቸው አድቨርስ ኦፍ ፍሪኩዌንሲ ነው። ስለዚህ የምንጠቀመው ቴንስ ሲምፕል ፕሬዘንት ቴንስ ነው። አይ ኔቨር ድሪንክ ኮፊ። ድሪንክ is the verb one or simple present form in this context. Okay. Number 2, the swimming pool opens at 9 o'clock and closes at 6:30 every day. The Olympic Games dash every 4 years. ኤቭሪ የምትለው አሁን እዚህ ጋር ኪወርድ ናት። እንደምታዩት እዚህ ጋር ነቨር አለ፣ እዚህ ጋር ኤቭሪ ዴይ አለ፣ እዚህ ጋር ኤቭሪ 4 years የሚል ፍሬዝ አለ። ስለዚህ የምንጠቀመው ቴንስ ምን መሆን አለበት ማለት ነው? ሲምፕል ፕሬዘንት መሆን አለበት ማለት ነው። እንግዲህ የዛሬው ትምህርታችን ይሄንን ይመስላል። በቀጣይ ደግሞ ፕሬዘንት ኮንቲኒየስ፣ ፕሬዘንት ፐርፌክት ኮንቲኒየስ እያልን አንድ በአንድ እያየን የምንሄድ ይሆናል። አመሰግናለሁ።